አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 11 በዝች ቀን በንጉሥ መክስምያኖስ ዘመን ቅዱስ ቴዎቄጤኖስ በሰማዕትነት አረፈ። ይህ ቅዱስ አስቀድሞ ወታደር ነበር። ትጥቁን በንጉሱ ፊት ጥሎ በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። ከእርሱም ጋር ብጽዕት እስክንድራ አለች። ንጉሱም ሰምቶ ተቆጣ፣ ልብሱን አስወለቀው የሴቶች ልብሳ ንጉሱም ሰምቶ ተቆጣ፣ ልብሱን አስወልቀው የሴቶች ልብስ አልብሰው ከሚፈትሉ ሴቶች ጋር እንዲጨምሩት፣ ከዚያም የጋለ የብረት መንኮራኩር በላዩ አድርገው ዘግዝቀው ቁልቁል እንዲሰቅሉት አዘዘ። ሁለተኛም እንዲህ ብሎ አዘዘ፣ የፈላ ቅጥራን የተመላ ወጭት አምጥታችሁ ወደ ጆሮው እስኪደርስ በራሱ ላይ ድፉበት። ደግሞ ከተሰቀለበት አውርደው ከእስረኛዋ እስክንድራ ጋር በፊቱ እንዲያቆሙ ታዘዘ። ከዚህም በኋላ ምላሱን እንዲቆርጡ አዘዘ። በእሊህ ቅዱሳን በአንገቶቻቸው የሚካበዱ ደንጊያዎችን አስረው በኤፍራጥስ ወንዝ ውስጥ እንዲጥሏቸው አዘዘ። በዚያም ተጋድሏቸውንና ምስክርነታቸውን ፈጸሙ። ስጋቸውንም ምእመናን አግኝተው በስውር ቦታ ቀበሩት። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። ሰላም ለቴዎቄጤኖስ ዘአድሃኖ እምታጉሎ ተመስሮ ልሳኑ ይክህለ ለነቢ በቃሉ ያብጥሎ ለእስክንድራ ብጽት እንተተሳተፈት ገድሎ እምንኒ ዘመኮንን ሰቀሎ ከመልጥረ ጸምር ለክሳዱ ቀሎ። በዝችም ዕለት ደግሞ ተጋዳይ የሆነ ኤጲስቆጶስ አባ ባስሌዎስ በሰማዕትነት አረፈ። ይህንንም ቅዱስ የኢየሩሳሌሙ ሊቀ ጳጳሳት አባ አርሞን ከሌሎች ኤጲስቆጶሳት ጋር ሾመው። በታወቀና በተወሰነ ቦታ ላይም አይደለም እምነት በሌላቸው በአረማውያን አገር ይሰብክ ዘንድ ላከው እንጂ። ይህም ቅዱስ ወደ ካህዲያን አገር ገብቶ የከበረ ወንጌልን ሰበከ። እነርሱም እየደበደቡ በሀገራቸው ሁሉ አዞሩት። ደግሞ ወደ ሰርዑና ሀገሮች ገብቶ የከበረ የወንጌል ትምህርትን አስተማረ። እኩሌቶቹ በክብር ባለቤት በጌታችን ኢየሱስ ክርስቶስ አመኑ። ያላመኑት እኩሌቶቹ ካህዲያን ግን አሳደዱት። ከከተማው ውጭ ወጥቶ በዋሻ ውስጥ ተቀመጠ። የዚያች ሀገር ሰዎች እግዚአብሔርን ወደ ማወቅ ይመለሱ ዘንድ በአንድ ልጁም ያምኑ ዘንድ ስለዚያች ሀገር ሰዎች አዘውትሮ እግዚአብሔርን ማለደ። በዚያንም ሰሞን ለእርሱ ለአባቱ አንድ ብቻ የሆነ የመኮንኑ ልጅ ሞተ። አባቱም ታላቅ ሐዘንን አዘነ። መኮንኑ አባቱም በሕልሙ ልጁን አየው። እርሱም በፊቱ ቁሞ አባቴ ሆይ እነሆ እኔ በታላቅ ጨለማ ውስጥ ነኝና ወደ ክርስቶስ ስለ እኔ ይጸልይ ዘንድ ኤጲስቆጶሱ አባ ባስሌዎስን ጠርተህ ለምነው ሲለው ነበር። ከእንቅልፉም በነቃ ጊዜ ደንግጦ ተነሳ። ከእርሱም ጋራ የአገር ታላላቆችን ይዞ ወደ ቅዱስ ባስሌዎስ በዓት ሄደ። ከእርሱ ጋራም ወደ ከተማ ገብቶ ስለ ልጁ እንዲጸልይ ለመነው። እርሱም ልመናውን ተቀብሎ ወደ ከተማ ገባ። በመኮንኑ ልጅ መቃብር ላይም ጸለየ። ያን ጊዜም የመኮንኑ ልጅ ድኖ በሕዝቡ ሁሉ ፊት ተነሳ። መኮንኑ ሕዝቡም ሁሉ በክብር ባለቤት በጌታችን ኢየሱስ ክርስቶስ አመኑ። ከሀገር ሰዎች ብዙዎች አምነው የክርስትና ጥምቀትን በቅዱስ ባስልዮስ እጅ ተጠመቁ። በዚያችም ሀገር ታላቅ የክርስቲያኖች ጉባኤ ሆነ። ክፉዎች ሰዎችም ቀንተውበት በጠላትነት ተነሱበት። በክርስቶስ ከማያምኑ ጋር ተሰባስበው ወደ ሸንጓቸውም አደረሱት። ይህን ቅዱስ ባስልዮስን ታላቅ ግርፋትን ገረፉት። ነፍሱንም በጌታችን እጅ እስከሰጠ ድረስ እያሰቃዩ በዚያች ሀገር አዋሉት። በረከቱም ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። ሰላም ለባስልዮስ ለእግዚአብሔር ጸማዱ ኤጲስቆጶሳ ተሃዱ ሶበተ ወክፈ ቃሎ በግዝፈተ ልቡ ወበብዛ እበዱ ሰሚኦ ነገረ ራእይ ማፈ ምውት ወልዱ መኮንነ ሀገር ከሃዲ ተጠምቀ በእዱ። በዝችም ዕለት ዳግመኛ ከተሳቱ ቅዱሳን አንዱ አባ አሌፍ አረፈ። ደግሞ የአውሳቢዎስ የኤፍሬም የአርቃዲዩና የሰማይቱ ኤልያስ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። ሰላም ለአሌፍ እንተቀደሳ በኪደቱ ለብሔረ አጋዚ ብሔረ ፍልሰቱ አመ ፍልሰትየ ይምጻ ምስለ ቅዱሳን ተሳቱ ከመያጽናኒ በአዚዝ ረድኤቱ ስመ ለብእሲ ሀጥ ጸዋ ግሞቱ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አማስሩ ወሰኒው ለመጋቢት በዛቲ ዕለት ፈኖ እግዚአብሔር ለሚካኤል ሀበ በላ አመሰግል ዛቅረብኩ ማእሌተ ዘኪሬ አላፈ ምለተጸምዱ ከዘልፈ ለላ ነብ ተወከ ዘንዴቲ መጻፈ እንተሰይ ከእግዚኦ ጸሪቀ መበለት ውክፈ ምላሁ ቦላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባካያን ሰማይት ወጻድቃን ወመላይክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ህፃን ለዘ ጸሐፎ በክርታስ ወለዘ አጻፎን ዘይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሀዲስ ወለዘ ሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉን ባእስ ክቡረ ይምሃረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማይት ላዕረፍክሙ በዛቲ ዕለት መዋያና ለማንትሙ በብዙ ትዕግስት ሰአሉ ቅድመ ፈጣሪ በኩሉ ሰዓት
እንበለ ንስሐ ኪያነ ይንሳ እሞት ሰላም ለክሙ ጻድቃነ ዛቲ እለት ኩለክሙ እድ ዋንስ በባስማሪክሙ ቅዱሳነ ሰማይ ወምድር ማይበረ ስላሴ አንትሙ ዝክሩነ በጸሎተክሙ በእንተ ማርያም እሙ ተማህፀነ ለክርስቶስ በስጋሁ ወበደሙ ዛቲ መጽሐፈ ስንክሳር ዜና እግዝእትነ ማርያም እመብርሃን ወዜና መላእክት ትጉሃን ወዝክረ ነቢያት ቅዱሳን ወስብከተ ሐዋርያት ፍጹማን ወገድለ ሰማዕታት መዋዕያን ወዝክረ ኩሎሙ ጻድቃን እለኤሉ አደያማተ ስቃይ ወተጋድሎ ከመያብዝሁ መክሪተ ምግባራት ፍድውድ ክይለ ረድኤቶሙ ይቀበነ ለኩልነ ውሉደ ጥምቀት ወይቀባ ለአገሪትነ ኢትዮጵያ ለዓለመ ዓለም አሜን።